ጎንደር አማራ ክልል ውስጥ ያሉ የጎበዝ አለቆች የኛን እርዳታ ሲጠይቁ ነበር። ተረድተዋል ለማለት አይቻልም፣ አልተረዱም። ያ ደግሞ ትልቅ በጀመር ነው ባለንበት በገባንበት ትግል ውስጥ ትልቅ የሰራ ነው። ምስቴክ ቢኖር እሱ ነው። የታጠቀ ኃይል ትዚላቹ ከሆነ ኮንሬል ደመቀ የወልቃይትን ጥያቄ አስነስቶ ያ አመጽ እንደጀመረ መሳሪያ ይዞ በአደባባይ ያየነው በብዙ አውቶቡሶች አይሱዞች ተጭኖ ሲጓዝ የነበረ በጣም ብዙ ኃይል አይታችኋል። ያ ሁሉ ኃይል ከጥቅም ውጪ ነው የሆነው። አብዛኛው ለምን ኦርጋናይዝ አርጎ ያንን ቴክ ኦቨር የሚያደርግ ኃይል አልተገኘም። እነዚህ ገበሬዎች ናቸው፣ አርሶ አደሮች ናቸው፣ ነጋዴዎች ናቸው። ያ በዛ ፍጥነት ተደራጅቶ ራሳቸውን ችለው የመታገል ነገር ሊታሰብ የማይችል ነው። የጎበዝ አለቃ የሚባለውም ለዛ ነው። የጎበዝ አለቃ ማለት ይሄ በግሩፕ ሆኖ እንደ ጠላትን አታኪ ማድረግ የጎሬላ ፋይት እንደው በትንሹ የሚደረግ ነው። ወያኔንም ያህል ትልቅ አቅም ያለው አምባገነን ስርዓት በእንደዚህ አይነት ሁኔታ ማሸነፍ አይቻልም። ግን ይሄንን ኃይል ቴክ ኦቨር የሚያደርገው ቢኖር ኖሮ ዛሬ ላይ እነዚህ ሰዎች አንደኛ ጥይት መተኮስ የምናስተምራቸው አይደሉም። በጣም ሪሶርስ የሚቆጥቡ ታይም የሚቆጥቡ ሰዎች ናቸው። አላማቸው ደግሞ አንድና አንድ ነው፣ ግልጽ ነው። ኢትዮጵያዊነት ላይ ነው። በኢትዮጵያዊነት የሚደራደሩ አይደሉም። ምንም ጥያቄ ላይ የሚቀርብ ነገር አይደለም። ግን ይሄ ነገር አልተሰራም። የሃይማኖት ጥፋት ነው፣ የኛ ጥፋት ነው። በሚሆን በማይሆን ነገር ጊዜያችንን አባክነናል ስንጨቃጨቅ ማለት ነው። አሁንም ግን ያ እድል አለን። ቶሎ ከባነንን እነዚህን ወገኖቻችንን ሞራልና ድጋፍ ሰጠን የተነሱለትን ዓላማ ከግብ እስኪያደርሱ ድረስ ከጎናቸው ልንቆም ይገባል። አሁን ምንድን ነው የተፈጠረው? ባሳለፍነው ሳምንት ውስጥ ከወያኔ ጋር ከፍተኛ ጦርነት ሲያደርጉ ነበር የነበሩት። ወያኔም እነሱን ለማጥፋት የማይቆፍረው ያልሞከረው ነገር የለም። ከፍተኛ ጦርነት አድርገዋል። አሁን የተሰጣቸው ምንድን ነው? 10 ቀን ብቻ ነው የተሰጣቸው። በ10 ቀን ውስጥ እጃቸውን የማይሰጡ ከሆነ መሳሪያቸውን የማያስረክቡ ከሆነ ቤተሰቦቻቸውንና ቤታቸውን መሬቱ የመንግስት ነው በኢትዮጵያ ሕግ የሚለው አይደለ? መሬቱን እንወርሳለን ይላል። ቤቱን በሐራጅ እንሸጠዋለን። ለቤተሰቦቻቸውም አይደለም፣ ቤተሰቦቻቸውን አውጥተው ሜዳ ጥለው ቤቱን በሐራጅ ለጨረታ አቅርበን እንሸጠዋለን ነው የሚሉት። በ10 ቀን ውስጥ ነው የተሰጣቸው። ይሄ ነገር ሊሆንም ላይሆንም የሚችለው በእኔና በእናንተ አስተሳሰብ ውስጥም ነው። ከነዚህ ሰዎች ጎን ከቆምን የመታገል ተስፋቸው ይለመልማል። አይ ከዚህ በፊት እንደምናደርገው በዚሁ ከቀጠልን ከአቅማቸው በላይ የሆነ ነገር ነው። ቤተሰብ ልጆች አሉ፣ ሚስት አለ፣ ትዳር፣ ያ ሁሉ ነገር። ልጆቹ ትዝ የሚላችሁ ከሆነ እርሻቸው ሲቃጠል ላለፈው ዓመት ብዙ መከራና ስቃይ ሲደርስባቸው ነበር። እንግዲህ ያለ እርሻ፣ ያለ አዝመራ፣ ያለ ምንም ነገር የነሱ የገቢ ምንጭ የሆነው ነገር በቆመበት ሁኔታ ይሄን ያህል ቆመዋል ለሀገራቸው። ግን የሚረዳ የለም። አሁን እረድተናል የምትሉ ሰዎች ራሳችሁን መጠየቅ ያለባችሁ ነገር እርዳታ ማለት ዛሬ አንድ ጠብ አድርጎ ከዛ በኋላ ዞር ማለት አይደለም። ቀጣይነት ያለው የማይቋረጥ ድጋፍ ያስፈልጋቸዋል።
ቢካዝ የሚበላ አለ የሚጠጣ አለ። እነዚህ ሰዎች የሚበሉት የሚጠጡት የላቸውም። ስኳርና በሶ ከወገኖቻቸው አሾልከው የሚወስዱትን ነው የሚጠቀሙት። ሰውነታቸው ቀምሏል። ልብስ የላቸውም። ብዙ ችግር ውስጥ ነው ያሉት። ይሄንን ነገር ኃላፊነት ወስደን አልሰራንበትም። ማንም ኃላፊነት የወሰደበት የለም። ምክንያት መልስም የለም። ለምን እንዳልተደረገ አናቅ። አሁን ግን በግለሰብ ደረጃ አንድ ነገር ቱሌት ከመሆኑ በፊት ወያኔ የሚወድቀው በጠመንጃ አፈሙዝ ብቻ ነው ብለህም ምታምን ከሆነ ጠመንጃ የታጠቀን ኃይል ከጎን ካላደረግ፣ ኦርጋናይዝ ካላደረግ፣ ካላታገልክ ሌላ ነገር ምንድን ነው የምጠብቀው? የኢትዮጵያ ሕዝብ ወጥቶ ወያኔን በልቶ ከዛ በኋላ ማን ነው ነፃ አውጪው? ሕዝብ ነው ነፃ አውጪ ወይስ እኛ ነን ነፃ አውጪ? ነፃ አውጪውን ራሱ መለየት አልቻልንም። እና እነዚህ አርሶ አደሮች፣ እነዚህ የጎበዝ አለቃዎች ደኒት አልፕ የመጨረሻ ነው። 10 ቀን ነው የሰጧቸው። ማንም በቤተሰቡ ላይ የሚጨክን የለም። በልጁ በሚስቱ የሚጨክን የለም። በመሬቱ በተለይ የሀገራችን ሰው በመሬቱ የሚጨክን የለም። እና አሁን እኛ ከኛ የሚጠበቀው ነገር ቶሎ ብለን በፍጥነት እንዴት ምን ማድረግ እንዳለብን እኔ እንደዚህ በአደባባይ የምናወራው ነገር ስላልሆነ ነው። ወደ አንድ መስመር ገብተን መርዳት አለብን እነዚህን ገበሬዎች፣ እነዚህን የጎበዝ አለቃዎች። አንደኛው ሜሴጅ ይሄ ነው። ይሄንን በአስቸኳይ ለኢትዮጵያ ሕዝብ አሳውቁ። ይሄ ስርዓት ምንም ነገር ከማድረግ ወደ ኋላ አይልም። ብአዴንም አድሃሪ ነው፣ ጥገኛ ነው። የቲፒኤልኤፍ አድርግ የተባለውን የሚያደርግ ነው። ሶ እኛ የበኩላችን አንድ ነገር እናርግ ልል ነው ይሄንን ነገር ያመጣሁት። ሌላ ደግሞ የጣና ጉዳይ ነው። ስለ ጣና አዲስ የወጣ መረጃ አለ። ጣና እንደምታውቁት በአምቦጬ ተወሯል። ከ50 ሺህ ሄክታር በላይ ከአዲስ አበባ የቆዳ ስፋት የሚበልጥ የጣና አካል በአምቦጬ ውስጥ ነው ያለው። ይህንን ነገር ለመርዳት በውጭ የሚገኙ ኢትዮጵያውያን ከኤንጂዎች ጋር በመተባበር አንዳንድ ሙከራዎችን እያደረጉ ነበር። ምን ላይ እንደደረሱ በእርግጠኝነት ባላቅም አንዳንድ ቦታ ፈንድራይዚንግ እየተደረገ እንደሆነ አውቃለሁ። ጎፈንድሚም እያዘጋጁ እንደሆነ አውቃለሁ። ምንድነው የወጣ ፕሮፖዛል አለ። ጣናን የሚያጭደው ማሽን መጀመሪያ የት ሀገር ነው የሚሰራው የሚል ነበረ። እነዚህ ሰዎች አንድ ያጠኑት የሚሰራው ካናዳ ሀገር ነው ማሽኑ የሚሰራው። እነ አሜሪካም እነ ብራዚል እነ ቻይናን ሳይቀር ማሽኑን የሚገዙት ከካናዳ ነው። የማሽኑ ዋጋ እስከ 54,000 አሜሪካን ዶላር። አሁን የካናዳ መንግስት በዚህ በኩል ማድረግ የሚችለውን ለመተባበር የሚያደርገው ነገር እንዳለ ሰምተናል። ግን ብአዴኖች በመሃል ገብተዋል። ይህን ሜሴጅ ነው እንድታስተላልፉ የምፈልገው። ብአዴኖች በመሃል የሙስና ኦፕሬሽናቸውን ጀምረውበታል። በጣና ሙስና ለመስራት ተዘጋጅተዋል። ብአዴን ለጣና ማስወገጃ የአማራ ክልል መንግስት ለጣና አምቦጬ ማስወገጃ 29 ሚሊዮን የኢትዮጵያ ብር መድቧል። እና በዚህ 29 ሚሊዮን የኢትዮጵያ ብር ሊገዙ የፈለጉት እና እያሰቡ ያሉት አንድ ማሽን ነው የምንገዛው ብለዋል። በዚህ 29 ሚሊዮን የኢትዮጵያ ብር 29 ሚሊዮን የኢትዮጵያ ብር ማለት በዶላር ሲቀየር 1.074 ሚሊዮን ዶላር ማለት ነው። ኤኒዌይስ ሞር ዳን 1 ሚሊዮን ዶላር ነው። እንግዲህ እንደነገርኳችሁ የአንዱ ማሽን ዋጋ 54,000 የአሜሪካ ዶላር ነው። ይሄን 1.74 ለ50 ሺህ እንኳን ብታካፍሉት
አንዱ ማሽን 50 ሺህ ነው ብለን እናስብና ለ50 ሺህ እንኳን ብታካፍሉት ከ21 21 ማሽን ይገዛል። ከ21 በላይ ማሽን መግዛት ይቻላል። እነዚህ ሰዎች ግን አንድ ማሽን ነው ሊገዙ ያሰቡት። የ20 ማሽኑን እንደተለመደው ጥርግ አድርገው ሊበሉ ተዘጋጅተዋል። እኛ 54000 የምንለው $54000 የምንለው የማሽኑ ጥገና ምናልባት ሪፔር ቢያስፈልገው ሪፔር ፓርት ደግሞ ለተወሰነ አመት ለሁለት አመት አንድ ጋስ ስንገዛ ኤሌክትሮኒክስ ጋር ኤኒቲንግ የሁለት አመት የሶስት አመት ዋራንቲ እንደምንወስደው ከነ ዋራንቲ ተወስዶለት ለተወሰነ አመት ሜንቴናንስ ዋራንቲ ተገብቶለት 54000 የአሜሪካን ዶላር እና በአዴኖች 29 ሚሊዮን የኢትዮጵያ ብር መድበው አንድ ማሽን ለመግዛት እየተሯሯጡ ነው። ማሽኑ ደግሞ እነሱ ምናልባት ቻይና የዚህን ኮፒ ወስዳ የማይረባ ማሽን ዝም ብላ የሚመስል ነገር ሰርታ በትንሽዬ ብር ከቻይና አምጥተው ያንን ገንዘብ ጠራርገው ሊበሉ የተዘጋጁ ሰዎች እንዳሉ ከውስጥ የደረሰ መረጃ አለ። ይህንን ነገር ለኢትዮጵያ ሕዝብ አሳውቁ ተናግረናል። ይሄ ነገር ከሆነ በኋላ አንከራከርም ማለት ነው። እንደተዘረፈ በግልጽ ማወቅ እንችላለን። ምናልባት አሁን ግን ይሄን ሜሴጅ ካስተላለፍን ዝርፊያው ሊቆም ይችላል። የነው ሲባነን ተባነነ ነው። መቼም ያራዳ ልጅ አይደሉም። ያራዳ ልጅ ነው ሲባነንበት ላጥ ብሎ የሚሄደው። እነዚህ ገገማዎች ናቸው። እንደዛም ብለናቸው የሚያቆሙ አይደሉም። ህዝቡ ግን መታገል አለበት። አሁን የጣናን ለማጥፋት የሚገዛ ማሽን ችግር ሆኖ አይደለም፣ የሀገሪቱ የፖለቲካ ጉዳይ ነው እንጂ ጣናን በውጭ የሚገኘው ኢትዮጵያዊ በአንዴ ሊያስወግድለት ይችል ነበረ። ግን የፖለቲካው ተገዝቶ እንዴት እንደሚገባ እንዴት እንደሚሆን ስርዓቱ ጣና ትግራይ ውስጥ ስላልሆነ ታውቃላችሁ ምን እንደሚያስብ። ይሄ ጣና እኮ እንደዚህ የተወረረው ትግራይ ውስጥ ቢሆን ኖሮ እኮ የኢትዮጵያ ህዝብ ከጫፍ እስከ ጫፍ እንደ አባይ ቦንድ ገንዘብ አዋጣ ተብሎ ከደሞዙ እየተቆረጠ ወታደሩ፣ መምህሩ፣ ምኑ ከደሞዙ እየተቆረጠ ለጣና ማጨጃ በገዛ ነበር። ግን ችግሩ ምንድን ነው? ጣና ሌላ ቦታ ነው ያለው። ለነሱ እንደራሳቸው ሀብት አያዩትም። እንደ ራሳቸው ሀብት እኮ ስለማያዩ ነው የኢትዮጵያን ራሳቸውን እንደ ኢትዮጵያዊ ስለማያዩ ዳሸንን ራሱ እነሱ ዳሸን አንተ የኛ ነህ እንደማለት እና በግድ ብለው ቤታቸው ወሰዱት። ትዝ ይላችኋል ዳሸን ተራራ ትግራይ ውስጥ ነው የሚገኘው ተብሎ በመጽሐፍ ታትሞ ለልጆች ያስተምሩ ነበር። ቢችሉ አሁን አባይ ግድብ የተሰራ ቤት ነው የአባይ ግድብ የተሰራው ከሱዳን 30 ኪሎ ሜትር ቤንሻንጉል ጫፍ ላይ ነው። ስትራቴጂው ሲታይ ይሄ ለጠላት በጣም የተጋለጠ ለአደጋ የተጋለጠ የትኛውም ጠላት ቢሆን ሰርጎ ቢገባ 30 ኪሎ ሜትር በጣም አጭር ርቀት ነው። እንዴት ተደርጎ ነው እዛ ላይ የሚሰራው? ፕላኑ ያ ነው። ታላቋ ትግራይ ይሄን ቤንሻንጉል ዳዳዳዳ ጋምቤላ ምናምን ይዞ ሜዳው ያ ማጭድ የሚመስለው ካርታ ያንን ድሪም ስለሚያደርጉ ነው። ግን ዳስ ናት ግን ሀፕን መቼም እኛ አልሞትንም፣ ስንሞት ነው የሚሆነው እንጂ አልሞትንም። አሁን ከኢጅፕት ጋር እንደዚህ አይነት የተካረረ ነገር ውስጥ እየገቡ ነው። በዚህ አጋጣሚ የምነግራችሁ ማለት ነው ኢጅፕት ኢትዮጵያን የመምታት አቅም ይኖራታል። የታወቀ ነው። ይሄ ምንም ክርክር የለውም። በሚሊተሪ የምናየው ከሆነ ከኢትዮጵያ ጋር የሰማይና የምድር ያህል ነው። ኢጅፕቶች ያላቸው የጀት ብዛት ራሱ ከ250 በላይ ነው። እስከ 300 የፋይተር ጀት ያላት ሀገር ናት። መካናይዝዷ፣ ባህር ኃይሏ፣ ኤቭሪቲንግ ከሰለጠነው ዓለም ጋር ብዙ የወሰደችው የጦር መሳሪያ ያላት ሀገር ናት። የአሜሪካን F-16 ፋይተር ጀቶች የምትጠቀም ከዛም በላይ ደግሞ ያላት ናት። ኢትዮጵያን የመምታት አቅም አላት። ወያኔ ደግሞ ምናልባት የህዝቡ አመጽ የማይቆምለት ከሆነ ይሄ ነገር በዚህ የሚቀጥል ከሆነ የኢጅፕትን ዱላ ሊፈልገው ይችላል።
ኢጅፕት እንበልና ተነስተ አባይን በቦምብ ደበደበች። ያገራቸው ነገር እንቅልፍ የሚነሳቸው ኢትዮጵያውያን ደግሞ መቼም ያገር ጉዳይ ነው። አገራችን አደጋ ላይ ሆና በሌላ ሀገር ተመታ፣ ያውም በኢጅፕት በቋሚ ጠላታችን ተመታ። አርፍ ያልተኛም አልቀመጥም፣ ልዩነቴን ወደ ጎን አድርጌ ሁሉም ነገር ወደ ኢጅፕት የሚል አስተሳሰብ እንዲፈጠር ይፈልግ ይሆናል እና ያንን በየክፍለ ሀገሩ ያለው በየክልሉ ያለውን አመፅ የማኮላሻ ጊዜ ተጠቅሞት ከዛ በኋላ የኢጅፕትን እንደ ኢጅፕት ሊያልፈው ይችላል። ያ እንኳን ቢሆን እንዲህ አይነት አጋጣሚ ቢመጣ ግዴላችሁም፣ አርፋችሁ ቁጭ በሉ። ከኤርትራውም የተማርነው ነገር አለ፣ ብዙ ነገር ሰምታችኋል። ኢትዮ ኤርትራ ጦርነት ላይ ምን እንደተፈጠረ፣ ምን ያህል የሌላው ክልል ልጆች እንዴት እንዳለቁ፣ የኛ ባልሆነ ነገር የኛ ባልሆነ ጦርነት ምንም በማያስፈልግ ነገር ኢጅፕትን መጣች ብላችሁ ስሜታዊ እንዳትሆኑ። ይሄ እንትን አይደለም። አንደኛ ግድቡ አስፈላጊ ቢሆን ኖሮ ሴኩር የሆነ ቦታ መሰራት ነበረበት፣ አልተሰራም። ሴኩር የሆነ ቦታ አይደለም ያለው። ለታላቋ ትግራይ ጫፍ ላይ ተሰራ። ከኛ ጋር አይደለንም፣ ከኛ ጋር አይደሉም እነሱ ራሳቸው። እኛን አይመለከተንም። ተዋግተው ያድኑት፣ ተዋግተው ኢጅፕትንም እንደፈለጋቸው ያርጓት፣ ምንም ማድረግ አይቻልም። እኔ እንዲህ አይነት ነገር ውስጥ እንዳንገባ አቴንሽናችን፣ እንደውም የኢጅፕት ድብደባ ከመጣ እኛ መጠቀም አለብን። ያንን ነው እንዴት እንደምንጠቀመው ማሰብ አለብን። አሁን ችግራችን ምንድን ነው? ይህን ትግል እንዲጎተት ያደረገው ምክንያት ወጣቱ ያለመደራጀት በየቦታው። እኔ ወጣቱ እንዲደራጅ የምፈልገው በየክልሉ ነው፣ በየቦታው ነው። አቅሜ ግን በፈቀደ መጀመሪያ ከቤት ነው የምጀምር። ለምሳሌ እኔ ባለውበት አካባቢ ወጣቶች ጋር ሰራ ነበር በፊት። የኢትዮጵያ ወጣቶች ደግሞ ቢደራጁ ደስ ይለኛል። እንደ ወጣት የኢትዮጵያ ወጣት እኔ የወጣሁት ከአማራ ክልል ነው። የአማራ ወጣቶች እንዲደራጁ ባበረታታና ብደግፍ መብቴ ነው። አንዳንድ ሰዎች አማራ አልክ ተብዬ ልክ በጣም ኢትዮጵያን የሚያፈርስ አማራ አድርገው በጣም በመጥፎ ሁኔታ አማራ የሚባለው ነገር ሲጠራ የሚያንቀጠቅጠው ሰው አለ። ሌትስ ሜክ ክሊር፣ እንደው እዚህ ጋር አንሳሳት። በአንድነት በኩል ብንሰራ፣ በኢትዮጵያ አንድነት እኔ አልደራደርም። በኢትዮጵያ አንድነት መቼም መቼም አልደራደርም። የፈለገው መጥቶ የፈለገውን ሊል ይችላል። የፈለገውን እነ ጀዋራውያን የፈለጉትን ሊያወሩ ይችላሉ። አት ዘ ኤንድ ኦፍ ዘ ዴይ ህይወቴ እስካለች ድረስ የምችለውን በኢትዮጵያ አንድነት ግን በሬሳቸው ላይ ቆማለሁ እንጂ አይቀርም። ግን ዳዳዝሚን ደግሞ አማራነት አማራ መሆኔን እየካድኩት አይደለም። ወገኔ አማራው ሲጎዳ አዶን ኬር ብዬ ማልፍ አይደለሁም። አማራው ጠላት ሆኖ በኢትዮጵያ ታሪክ ላይ እየተገደለ ነው ያለው፣ ሁሉም ይመሰክራል። ትናንትና ኦሮሚያ ክልል ላይ 20 አማራዎች ታረዱ ሲባል ሚዲያዎች ምን ብለው ነው የዘገቡት? በውጭ ያሉ ሚዲያዎችን ጨምሮ ፖለቲከኞች፣ ተቃዋሚዎች ምን ብላችሁ ነው የዘገባችሁት? የአማራ ህዝብ ታረደ፣ አማራዎች በብሔራቸው ተመርጠው ታረዱ፣ ሲገደሉ አማራዎች ትላላችሁ። ለመታገል ሲነሱ ግን አማራ የሚለው ነገር፣ ለመደራጀት ሲነሳ ግን አማራ የሚለው ቃል ሽቅብ ሽቅብ ይላችኋል። ሌትስ ሜክ ኢት ክሊር። ሌላው ብሔር በብሔሩ ተደራጅቶ አማራው በብሔሩ ቢደራጅ እኔ ደግፋለሁ። ይደራጅ፣ ሁሌም ነው ምለው። እኔም አልደግፈው ኢትዮጵያን ሊያፈርስ የሚነሳ አማራ ካለ ነው። ኢትዮጵያን ሊያፈርስ የሚነሳ አማራ ካለ ያ አማራ አይደለም።
የአማራ ሀገሩ ኢትዮጵያ ናት። በቃ አለቀ። ኢትዮጵያ ውስጥ ሁሉ ያለ ህዝብ ነው። ኢትዮጵያ የሁላችንም ናት። ተከባብረን ሌላውን ብሔር ብሔረሰቦች አክብረን መሄድ ነው ያለብን። ለማ መገርሳ ኦሮሞ ነው። በኦሮሞ ብሔር የተደራጀ ኦህዴድ ብሎ ፖለቲካ ፓርቲውን ድርጅቱን የሚመራ ሰው ነው። ለማ መገርሳ ኢትዮጵያዊ ሆኖ በልጦን መጥቷል። በአማራነትህ የምትደራጅም ቢሆን ሆነ መምጣት ያለብህ ለማ መገርሳን በልጠ ነው። ኢትዮጵያዊ ሆነ ነው መምጣት ያለብህ። ኢትዮጵያዊነትህን አፍርሰህ አይደለም። እና እናንተ በአንድነት አካባቢ ያላችሁ አንዳንዶቻችሁን እናቃችኋለን። አማራም አይደላችሁም። አማርኛ ስለተናገራችሁ ብቻ አማራ ልትሆኑ አትችሉም። አሁን ትልቁ የአማራው ብሔርተኛም ሆነ የአማራው ህዝብ ትልቁ ችግሩ ሁሉም አማርኛ ተናጋሪ መሆኑ ነው። ሶ አማርኛ ተናጋሪ ስለሆናችሁ አማራ ናችሁ ማለት አይደለም። እኛ ግን ቤተሰቦቻችን ተጎድተዋል፣ ጎበዝ በብሔራቸው ተገለዋል፣ አደጋ ላይ ወድቀዋል። ተደራጅተን በጠላትነት የፈረጁን ኃይሎች ብንከላከል ምን አለበት? ችግር የለውም፣ ተደራጅ። አይደለም በአማራነትህ በሰፈር ልጅ ተደራጅ። ማን አባቱ ነው የሚከለክልህ? በፈለግከው ተደራጅ። እያንዳንድህ በሰፈር ልጅ፣ በጾታ፣ በወንድ፣ በሴት በፈለግከው ተደራጅ። የምንታገለው ለዲሞክራሲ ነው። ዲሞክራሲ ደግሞ የመደራጀት መብትን አይከለክልም። እኔ የምታገለው እንትናን ላነግስ አይደለም። እኔ የምጮኸው እኔ ጊዜን የማጠፋው እኔ ከቤተሰቤ የምለያየው እኔ ብዙ ጉዳት የሚደርስብኝ ሕይወቴ የተመሳቀለው እንትናን ላነግስ አይደለም፣ ሕዝቤን የስልጣን ባለቤት ላረግ ነው። ሁሉም በፈለገው ይደራጅ። ሕዝብ የሚወደውን ያውቃል፣ ይመርጣል። አንተ በልጠህ መገኘት ነው ያለብህ። በልጠህ ተገኝ። ከማንም ከየትኛውም ድርጅት በልጠህ ተገኝ። እዚህ ጋር የወንዶች ማህበር ብሎ ቢመጣ መከልከል አትችልም። የፒያሳ ልጆች ቢደራጁ ልንከለክላቸው ነው? ማን ነው ከልካ እያደረገ? ምን አገባ? በልጠሃቸው ተገኝ። በአዲስ አበባ ተደራጅ ከፈለክ፣ በኢትዮጵያ ተደራጅ፣ በአማራ፣ በጋምቤላ፣ በፈለግከው ብሔር ተደራጅ። ግን ችግር የለም ሌላው ሲደራጅ። አሁን ያየሁት ነው፣ በራሴ ስለመጣ ነው ያየሁት። ያስቀየምኳችሁ በብሔራችሁ ስትደራጁ ያስቀየምኳችሁ ካላችሁ ይቅርታ አድርጉልኝ። እኔ በብሔር የሚደራጅን አይደለም የምጠላው። እኔ የምጠላው በብሔሩም ተደራጅቶ ኢትዮጵያን አፈርሳለሁ ሌላውን ብሔር ብሔረሰብ ሲያንቋሽሽ ሲያጣጥል ሳይ ነው እንጂ ከሌላው ብሔር ብሔረሰብ ጋር ተከባብሮ መኖር የሚችል ይቻላል። አማራ አለ የለም ፎርጌት ዲስ ማተር። አማራ አለ የለም እኔ እናንተ የምናወራው አይደለም። ወያኔ ሲገባ የአስር ዓመት ልጅ የነበረ ልጅ በአሁን ሰዓት የሰላሳ ስድስት ዓመት ልጅ ነው። አማራ የለም ብለህ ልታስተምረው ነው? አይሰማህም፣ ደንቁሯል። በቃ በወያኔ ፖለቲካ ውስጥ ገብቷል። አማራ የሚባል ህዝብ የለም። እኔ እዚህ ጋር አንድ ነገር ፕሮፌሰር መስፍን በጣም የማከብራቸው ሰው ናቸው፣ ትልቅ ሰው ናቸው። በተለይ በተለይ በአማራ ውስጥ ያላቸውን ቦታ አውቃለሁ። ግን ተረጋጉ። ፕሮፌሰር የኢትዮጵያን ታሪክ ያውቃሉ። በኢትዮጵያ ቆሻሻ ፖለቲካ ውስጥ በሁሉንም አይተዋል። ከእሳቸው ብዙ የምናገኘው የምንማረው ነገር አለ፣ ብዙ የምናውቀው ነገር አለ። አከብራቸዋለሁ በዛ። ግን እሳቸው ከሚናገሩት አንድ በጣም ግራም ያጋባኝ ነገር አለ። እኔ እሳቸው ስላላገኘኋቸው ነው፣ አግኝቻቸው ቢመልሱልኝ ደስ ይለኝ ነበር። እሳቸው ኢሰመጉ በሚሰሩበት ሰዓት፣ የኢትዮጵያ ሰብአዊ መብቶች ጉባኤን በሚመሩበት ሰዓት የአማራውን መሰደድ፣ መሰቃየት፣ መጎዳት እንደሳቸው የዘገበ ማንም የለም። ኢሰመጉ አማራው ከእያንዳንዱ ቦታ በደል ሲደርስበት ይዘግብ የነበረ ነው። እዛ ላይ ሲዘግቡ ሪፖርተራቸው ላይ ምንድን ነው የሚለው? ሪፖርታቸውን ፈልጋችሁ ማየትም ትችላላችሁ። አማራው በብሔሩ ተጠቅቷል፣ አማራው በብሔሩ እዚህ ቦታ እንዲተደረገ፣ አማራዎች እንደዚህ እዚህ ክልል ውስጥ እንዲተደረጉ፣ አማራዎች እዚህ ክልል ውስጥ እንዲተደረጉ ነው የሚለው። አንዳንዴ ደግሞ እንደምንሰማው አማራው የለም
የሚባለው ነገር እንሰማለን። እንዴት ነው አማራው ከሌለ ሪፖርት ወረቀት ላይ የሚያርፈው? አይገባኝም። አሁን ችግሩ ይሄ ነው። ይሄ ችግር ደግሞ ኮንትራዲክት ያደረገው ለምንድን ነው? አባቶቻችን እየኖሩና ጃጅ እያደረጉት ያሉት በእነሱ ዕድሜ ነው። በእነሱ የነ ጁዋር ጽንፈኞች የነ ፕሮፌሰር ነኝ ያለው ስኬል ገቢሳ ወደኋላ ሄደው የሌሉበትን ዓለም ውስጥ ነው የሚኖሩት። አሁን ወጣቱ ያለበትን እናተኩር። ወጣቱ ያለው በኢትዮጵያ በዛ ብሔር ፖለቲካ ውስጥ አስገብተውት ነው ያለው። ወያኔ ማውረድ ከፈለክ ያንን ተጠቀም። ያንን መቀየር ከፈለክ ወደፊት አስተምረህ አንተም ተራህን በእድሜ ተራምደህ ነው በጊዜ ተራምደህ መስዋዕትነት ከፍለህ ይሄንን ወጣት አስተምረህ መቀየር ትችላለህ። አሁን አማራ ክልል ውስጥ ሄደህ ማድረግ ያለብህ ምንድን ነው? ልክ እንደ ለማ መገርሳ አንበሳ ሆነ መውጣት ነው። በልጦናል ሁላችንንም። ለማ መገርሳ እኮ እነ ኦቦ ሌንጮ ለታን በልጧቸዋል። ኦቦ ሌንጮ ለታ እኮ ባለፈው ኢትዮጵያዊ ሆነው መጡ ተብሎ ብዙ ፖዚቲቭ ነገር የታየላቸው ናቸው አይደል? አሁን ለማ መገርሳ ወደ ላይ ወጥቷል፣ ሄዷል፣ ሁሉንም በልጧል። ለምን? ለማ መገርሳ የሚኒሊክን ፎቶ በኦሮሞ ሚዲያ ላይ ያሳያል። ለማ መገርሳ ጎበና ዳጬ የኔም ጀግና ነው ይልሃል። ኦቦ ሌንጮ ለታን ጎበና ዳጬን አንሳ ብትለው ሊያነሳ አይችልም፣ ይፈራል። በልጦ መገኘት ነው። እየተበለጥን ነው። እና ኤኒዌይስ እኔ አማራው ክልል ውስጥ ወጣቱ እንዲደራጅ ዘሞ ዘ ሜን ቲንግ የፈለግኩበት ምክንያት አንደኛ ኦሮሚያ ውስጥ ቄሮ ተደራጅቶ አክቲቭ የሆነ እንቅስቃሴ ለረጅም ጊዜ ሲያረግ ነበር። አማራ ክልል ግን ቀዝቅዞ ነው ያለው። ምንም እንቅስቃሴ የለም። ለምንድን ነው? ወጣቱ ስላልተደራጀ፣ ያደራጀውና የሚመራው ኃይል ስለሌለ ነው። ቄሮ ላይ ግን የተደራጀ ወጣቶች ኃይል አለ። ስለዚህ አማራ ክልል ያ ነገር መፈጠር አለበት። ያ እድል መከፈት አለበት። ያ ከተከፈተ የኦሮሚያና የአማራው አንድ ላይ ሆነው ይታገላሉ። ይሄንን ፖዘቲቭ የሆነ ነገር ማየት አቅቷቸው የአማራ ወጣት ተደራጅ ስላልን አማራ የሚለውን ሲያዩ እንዴት እንደሆኑ እያየናቸው ነው። በጓሮን በር በፊት ለፊትም ይሄ ደግሞ ምንን አስተማረኝ እንዴ? ለካ ሲባል የነበረው አማራ እንዳይደራጅ የሚባለው ነገር የእውነት ነበረ። አዝናለሁ። እንደዛ ከሆነ ትክክል አይደለም። ከማንም በላይ እንደውም እኔ ሳልሆን ጀግናው አንዳርጋቸው ጽጌም ነግሯቸዋል። አማራው የመደራጀት ግዴታም አለበት። ኢትዮጵያዊ ከሆንክ እንደ ወገንህ የምታየው ከሆነ ማንም እንዲደራጅ ሊፈቅድለት ይገባል። አይ አጀንዳ ካለ የተደበቀ አጀንዳ ከጀርባ ካለ ግን አማራው እንዲደራጅ አትፈቅድም። አማራው ሲደራጅ ኢትዮጵያን ያጠፋል ወይ ነው ጥያቄው መሆን ያለበት። እንደዛ አይነት አማራዎችን እኛ እናጠፋቸዋለን። እኛም ነን ደግሞ የታገልናቸው። እና እንዳውቅ አድርጋችሁኛል። አማራ ማለት ብሎ መጥራት እንደ ወንጀል እንደ ሌላ ነገር ታይቶ በጣም ከዛ ነገር እንዴት እንደሚሸሽ አይቻለሁ። እንግዲህ ይቅርታ አድርጉልን። አማራ ክልል ውስጥ ያለውን ወጣት ምን ብላችሁ እንደምታደራጁት አላቅም። የሚተዳደረው በአማራ ክልል መንግስት ነው። የክልሉ መንግስት የራሱ የሆነ ይሄ ፌዴራሊዝሙ የፈጠረው ነገር አለ። አማራ ክልል ውስጥ ያለውን ወጣት ኢትዮጵያዊ ወጣት የኢትዮጵያ ወጣቶች ትለውና ኦሮሚያ ውስጥ ያለውን ደግሞ ስትደርስ ቄሮ ትለዋለ። ለምን ሁሉንም አንድ ላይ ኢትዮጵያዊ አትለውም? አንድ ላይ ወይ ለምን የኦሮሞውን የቄሮውን አንታገለውም? ለምን አንከለክለውም? እኛ እኮ አላማችን እኮ ይሄንን ማድረግም የፈለግ ነው። ወጣቱ በአንድ ላይ መነሳት አለበት። ሁለቱ ክልሎች በተለይ በትግሉ አክቲቭ ናቸው። ስለዚህ
እነዚህ ወጣቶች መደራጀት አለባቸው። ግን ወጣት ይደራጅ ሲባል የሚያቀለሸልሻቸው አሉ። የወጣት እንዴት ነው ሲደራጅ የሚፈሩ ኃይሎች አሉ። እዚህ ጋር ገበሬዎቻችን ያለ እርዳታ ቀርተዋል። ያ ሁሉ ኢነርጂ፣ ያ ሁሉ አቅም፣ ያ ሁሉ መሳሪያ የታጠቀ ኃይል ያለ ሰብሳቢ ቀርቷል። ወያኔ ስቲል አማራ ክልል ውስጥ ያለውን ህዝብ እየጨፈጨፈ ነው፣ እያሰረ እየገደለ ነው። አማራው ሌላ ክልል ውስጥ አደጋ ላይ ይወድቃል። እኔ አሁን አማራ ክልል የሚደራጀው ወጣት ሌላ ክልል ያለውን አማራ ያድናል ምናምን አይደለም። ኦሮሚያ ውስጥ ያለውን አማራ የሚያድነው ኦሮሞ ነው። በፍቅር ብቻ ነው ምንድነው ሁላችንም፣ በሌላ ነገር በምንም አንድ ነው። አማራ ክልል ውስጥ ያለው ወጣት መደራጀት ኦሮሚያ ውስጥ ካለው ከቄሮ ጋር አንድ ላይ ሆኖ ይሄን ትግል የማጋጋልና ስርዓቱን የመጣል ብቸኛ አማራጭ እነሱ ናቸው። ወጣቱን ያላካተተ ትግል የትም አይሄድም፣ የትም አይሄድም። ወጣቱ ነው ለእድገትም፣ ለኢኮኖሚም፣ ለምንም ለምንም ወጣቱ ነው። እና ወጣቱ ሲደራጅ መስራት ነው ያለባችሁ። እና ይሄ አማራ የሚለውን ቃል አትፍሩት። እንኳን አማራ የሚለውን ኦሮሞ ኦነግ የሚለውንም እኮ እየለመድ ነው መጠናል። ኦነግ ማለት እኮ ሌላ ነገር የነበረ ነው። አማራው ምን አድርጎ ይጠላል? ልገንጥላል አለ። ሰውን በብሔሩ ሲገላ አልታየ። አማራው ተብሎ በየክልሉ እየተገደለ ነው። ስርዓቱ ማንም ይግደለው ማንም፣ ብቻ በብሔሩ አታክ እየተደረገ ነው። ታዲያ ምን አይነት ሞራል ቢኖረኝ ነው? እኔስ እንደዛ ከሆነ እናንተ እንደምትሉት ከሆነ እኔ ከፕሮፌሰር አስራት ወልደየስ በእውቀት በልጬ፣ በእድሜ በልጬ፣ በኤክስፒሪየንስ በልጬ ነው እንዴ አማራው መደራጀት አይችልም ብዬ ልከራከር የምችለው? እንዴት ይቻላል? አይቻልም። እና እኔ በእውነት በጣም አዝኛለሁኝ። አሁንም ቢሆን አሁንም አስረግጬ ነግራቸዋለሁ፣ በኢትዮጵያ አንድነት አልደራደርም። አሁንም በኢትዮጵያ አንድነት ጥያቄ ውስጥ የምከተው ነገር አይደለም። ግን ህዝቤ ሲገደል ሲበደል እያየው ነው የሚረዳው አጥቶ። በአሁን ሰዓት ትንሽ እናስብ፣ እንራመድ፣ እንራመድ። ብዙ መናገር ስለማልፈልግ ነው፣ ብዙ መሄድ አልፈልግም። አስፈላጊ አይደለም ከዚህ በላይ መሄድ። ግን አማራው መደራጀት ትችላለህ። አሁንም በአማራነት የሚደራጅ ካለ እኔ ኦል ዘ ታይም አይ ሰፖርት። ድሮ መናገር ነበር፣ አትሰሙኝ ይሆናል እንጂ በአማራ ቢደራጁ አውል ሰፖርት ደም ኢትዮጵያዊነትን ያልገፋ ኤኒ ድርጅት አውል ሰፖርት። ያ ነው በቃ የተነሳውለት ዓላማ፣ ኢትዮጵያዊነትን አትግፋ ብቻ። የትም ቦታ በምንም ተደራጅ እና ለማጠቃለል ያህል ላስተላልፍ የነበሩትም ሜሴጆች ትንሽ ትንሽ ልንገራችሁ ወንድሞቼ። እስቲ አሁን በቅርብ የገባችሁም ካላችሁ አንደኛ ጎንደር ውስጥ ያሉት ጎንደር ውስጥ አመፅ ተነስቶ ወያኔ ፒያሳ አካባቢ ብዙ ጥይት እየተኮሰ ነበር ያለው። ምን ጉዳት እንደደረሰ የምናውቀው ነገር የለም፣ እንሰማለን፣ እንደርሳለን። ዋናው ነገር ግን የጎበዝ አለቆች ለረጅም ጊዜ ሳንረዳቸው ቆይተን አሁን በከፍተኛ አደጋ ውስጥ ነው ያሉት። በአስር ቀን ውስጥ መሳሪያቸውን አስረክበው እጅ የማይሰጡ ከሆነ መሬታቸውንና ቤተሰቦቻቸውን ዲስትሮይ እንደሚያደርግ ወያኔ ተናግሯል። ለእነሱ ሜሴጅ ልኳል። ቤታቸውን ይሸጣል በሐራጅ፣ መሬታቸውን ይወርሳል። እንግዲህ እንዴት አድርገው መኖር እንደሚችሉ ቤተሰቦቻቸው፣ ልጆቻቸውና ሚስቶቻቸውን አውጥተው ይረውሯቸዋል ማለት ነው። እነዚህን ሰዎች ከጎናቸው ከቆምን እንቁም፣ አዘርዋይስ አናላዝም ዝም ብለን በየቦታው። ይህንን ነው የምለው። ሁለተኛው የጣና ጉዳይ ነው። ጣናን ወይ ብአዴን የአማራ የወያኔ ተላላኪ 29 ሚሊዮን የኢትዮጵያ ብር መድቧል። 29 ሚሊዮን የኢትዮጵያ ብር
ሲካፈል በ27 ወደ አሜሪካ ዶላር ስንቀይረው 1.047 የአሜሪካን ዶላር ነው። እና አንድ ማጨጃ ማሽን በዚህ ለመግዛት ነው በአዴኖች ያሰቡት። አንድ ይሄ ማሽን ግን እውነተኛውን ዋናውን ካናዳ የምትሰራውን ማሽን እንኳን እንግዛ ቢባል ወደ 21 ማሽን ይገዛል። እና ከፍተኛ የሙስና ስራ በጣና ዙሪያ እየተሰራ ነው አማራ ክልል ውስጥ። እና እዛ ያላችሁ በሎ ሌቭል ያላችሁ፣ በተለይ በአዴን ውስጥ ያላችሁ እንደዚህ ይህን ጥያቄ አቅርባችሁ አንቃችሁ መጠየቅ የምትችሉ ሰዎች ከመዘረፋችሁ በፊት እንድትባንኑ ነው፣ ህዝብም እንዲያውቀው ነው። ለመዝረፍ ተዘጋጅተዋል። በዚህ ጊዜ እነሱ በጣና ጉዳይ እንኳን የመዝረፍ ሞራል ያላቸው ናቸው። ከማን ጋር አብራችሁ እየኖራችሁ እንደሆነ ገምቱት። እና ይሄ እነዚህ ሜሴጆች ለማስተላለፍ ነው። በተረፈ ጣናን በተመለከተ ሌላ ጊዜ በደንብ እናወራለን። እኛ ለጣና መትረፍ እንችላለን አይ ቲንክ፣ ግን ፖለቲካው ነው። ፖለቲካው አያራምድም። ወያኔን እናጥፋና ጣናን ብቻ ሳይሆን ሌላውን በሙሉ ማጽዳት እንችላለን ከሆነ ማለት ነው በአስቸኳይ። ግን እስቲ ለአንዴ ለመጨረሻ ጊዜ ሁላችንም ሰከን እንበል። በግራም በቀኝም ያለ ነው ይሄ የግል አጀንዳ ይዞ አንቆ የሚያንከራትተን ትቢት ጉሮሯችን ድረስ የጠለፈን፣ ፕሊስ ሁላችንም ሰከን እንበል፣ እንውረድ፣ ታሪክን እንፍራ። ሁላችንም አንድ ቀን በታሪክ እንጠየቃለን። እዛ ብቻ አይደለም ጠላት ያለው፣ እዚህም እኛ የምንሰራው ስራ በህግ የሚያስጠይቅበት ጊዜ ይመጣል። ለሰዎች መሞት ተጠያቂ ነን። እያንዳንዱ ያለችንን ሪሶርስ በአግባቡ እንጠቀም። ከዛ በኋላ እኔ ሌላ ነገር አይደለም፣ ወደማንፈልገው መንገድ ፖለቲካው ሊሄድ ይችላል። እነ ለማ መገርሳ እያሸነፉ ነው። ከዛ በፊት መባነን ያስፈልጋል። የምንታገል ከሆነ እንታገል፣ የማንታገል ከሆነም ለሚታገሉት ቦታ እንስጣቸው፣ እድሉን እንስጣቸው። እና አመሰግናለሁ። ይሄ ነበር ሜሴጄ። ቴንክ ዩ። ሌላ ጊዜ በሰፊው እንመጣለን። አይ ቲንክ ይበቃኛል ዛሬ። ቴንክ ዩ። ደህና ዋሉ። ባይ